የሚባሉ ሀገሮች እንኳን ያልተነገረ ለሀገራችን ለኢትዮጵያ ኢትዮጵያ ታብጽ እደዊሃ በእግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ምን ታደርጋለች? ትዘረጋለች። አይገርማችሁም? ያውም ግዕዙ ትዘረጋለች ብቻ አይደለም የሚለው፣ ትሰፋ አይደለም የሚለው፣ እንደማለት ታብጽ ወደ እግዚአብሔር ታደርሳለች ነው የሚለው። አገራችን ኢትዮጵያ በሚያሳዝን መልኩ ታሪካችን የጦርነት ታሪክ ሆኖ ልባችን በሚደማበት ሰዓት በዚህ መጽሐፍ ቅዱስ ቃል ልንጽናና ይገባል። ስለ ኢትዮጵያ የተነገረው የጸሎት ምድር መሆኗን ስለመሆኗል። እጆቿን ወደ አምላኳ የምትዘረጋ ወደ አምላኳ የምታደርስ በምድራዊ ነገር የማትተማመን እግዚአብሔርን መጠገቢያ ያደረገች ሀገረ እግዚአብሔር የተባለች በዛች የተቀደሰች ምድር የተሰወሩ የማናውቃቸው ቅዱሳን በጸሎት የሚጠብቋት ምድር ስለሆነ አምናለው ለእስራኤላውያን ሕዝቡን እንደ ንስር በክንፉ ተሸክሞ ወሰዳቸው። መልአኩ ልኮ መራቸው፣ እንደ ዓይን ብሌን ደግሞ ጠበቃቸው የተባለለት አምላክ ያችን ቅድስት አገር እንደ ዓይን ብሌን ይጠብቃታልና መፍትሄ ከእግዚአብሔር እንደሆነ አምነን ኢትዮጵያ እጆቿን ትዘረጋለች ማለት መሬቷ አይደለም እጆቿን ምትዘረጋ። እኛ ኢትዮጵያውያን በጸሎት አምላካችን ፊት በመመርከብ ከእርሱ መፍትሄ መሻር አለብን ማለት ነው። ለእስራኤላውያን ያደረገውን መግቦት በመከራ ላለች አኬንዳማ ሆኗ የወንድሞች ደም ለሚፈስባት ለምድራችን ለኢትዮጵያ ይልቅ ዘንድ ቅዱስ ፈቃዱ ይሁንልን። በአንድ ዓይን ብሌኑ እንዲጠብቃት ጠላቶቿ የሚያስቡባት ክፉ ነገር በዚህ ቅድስት ምድር እንዳይደረግ የጠላቶቹ ሀሳብ ሳይሆን እንደ ዓይን ብሌን የሚያያል ያው ለሌላ ምድር ያልተደረገ መድኃኒታችን ኢየሱስ ክርስቶስ ለቅድስት ድንግል እናቱ አስራት ይሁንሽ ብሎ ኢትዮጵያን እንደሰጣት አባቶቻችን ያስተምራሉ። ለድንግል አስራት ተደርጋ የተሰጠች ምድር ናትና በቅድስት ድንግል እመቤታችን አማላጅነት በዓሉን ባከበርንለት በመልአኩ በቅዱስ ገብርኤል ምልጃ አገራችንን ሁሉ እግዚአብሔር ይጠብቅልን ዘንድ ፈቃዱ ይሁንልን።